ኢየሱስ ክርስቶስ ጌታ ነው አንዴ አሜን ስሙ ሲጠራ እዚ ታምራት ይሆናል እዚ እዚ እግዚአብሔር ይናገራል እዚ ይፈታል እዛ ይፈውሳል እዚ እሺ አንድ ሰው ጮሆ ኢየሱስ ይበል ኢየሱስ አንቺ እቴ የታገርነሽ አንቺ ቀናበ አይዞሽ ማን ነው ስምሽ ብርሃኔ እ ብርሃኔ ከታገር መጣሽ ብርሃኔ የሰላ ልጅ ነኝ እ የሰላ ልጅ ነኝ ካሰላ ነው መጣሽው ኦኬ ልጅ አለሽ Okay. Aizosh, what do you want to do with the number? What do you want to do with the number? Hamus. Hamus? Yes, Hamus. Hamus, how do you want to do it? Hallelujah! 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 አስራ ሁለት ሰዓት ከመድረሱ በፊት ዘጠኝ ሰዓት ላይ ከሶስት ሰዓት በፊት እግዚአብሔር ጣልቃ ይገባል ነው ሐሙስ ለታ ከመሄዷ በፊት ሃሌሉያ አብሮ ሊሄድ ያለውን አውሬ አሜን አውሬ ከሐሙስ በፊት ከሶስት ቀን በፊት ሃሌሉያ አያ ካታፒያማ በኢየሱስ ክርስቶስም ለእናንተም ይሆናል አሜን ከሆነ ከሶስት ሰዓት ከሶስት ቀን ከሶስት ሳምንት ከሶስት ወር በፊት እጃችሁ ታምራት ይገባል አሜን አሜን አንድ ሰው ጮሆ ገባ ይበል ገባ እንኳን ደስ አለሽ በሰላም ሂጂ ደስ ይያለሽ እግዚአብሔርን እየባረክሽ ሂጂ አንቻት ሙችም በብዙ ክብር ትመለሻለሽ እግዚአብሔርና መስክኝቴ ልጃለሽ እቺን ልጅ ለመብላት የሚፈልግ ትዳርሽን ዜሮ ለማድረግ የሚፈልግ መንፈስ ከላይሽ ላይ ወጣ አሜን ከየት ሀገር ነው የመጣሽው እኔ አዲስ አበባ ነበርኩ ከአዲስ አበባ ነው የመጣሽው አግብቼ እዚህ ነው የምኖረው እዚህ ነው የምትኖሪው የሚገርም ነው ከማጋ መጣሽ ዛሬ መጣለሁ ሁሌ ግን አጋጣሚ ነው የመጣሁት እሷን ይዣት መጣሁ እህቴ የቷንች እሷ እሷ እህቴ ናትና ለሷ ብዬ ነው የመጣሁት ዛሬ አዎ እና መምጣት አልፈልግም ይያልኳት ነው የመጣሁት አዎ እቺም ወደቀች መንፈሱም ወደቀ እሷም ተፈወሰች እኮ ነው ያው ሚሰራው ስራ ترس انسو بركار بركار ايو ياو اسوام لا يالا اسوام لا يالا من اللي تعرقات اللي متفلقو ها لما صبن ابدي بارك لا صبرك
አያችሁ እህቷ ላይ ያለ መንፈስ እንደገና እሷም ላይ አለ እህቷን ዜሮ ያረጋል ደሞ እሷንም ዘር በአንድ ቤት ውስጥ የገባ አውሬ ነው ዛሬ በዚህ ሰዓት የምታዩ ቤተኛውም ዓለም ያላችሁ በእናንተ ቤት በህት በወንድም በአባት በእናት የገባውን መንፈስ መጣው አሜን ወደቀ አሁን አሜን አሜን በኢየሱስ ስም እዚህ ላይ እጆቻችሁን ዘርጉና ጸልዩ የእግዚአብሔር ተአምራት በህይወታችሁ ላይ የእግዚአብሔር ተአምራት በህይወታችሁ ላይ ዘሮቻችሁ ቤታችሁ ንብረታችሁ ገንዘባችሁ አባት እናት ላይ ያለ መንፈስ አሁን ተመታ አሜን አሁን ተመታ አሜን በሽታ ተነቀለ አሜን በኢየሱስ ስም አሜን አሜን ኦኬ ሰዓት አልቋል አሁን ሰዓት አልቋል አሁን አውት ተታቲድ ዩ አር ፍሪ ነጻ ሃሌሉያ አንድ ሰው ጮሆ ኢየሱስ ይበልባካቸው ኢየሱስ ያድናል አሜን ስለተከታተላችሁን እናመሰግናለን ያኑንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ ፍሪኩዌንሲ 11605 ሲምቦል ሬትስ 45000 ፖላራይዜሽን ሆሪዞንታል እንዲሁም ሁልጊዜ የምንለቃቸው አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበትና እንዲጽናኑበት ይሁን በእግዚአብሔር የተወደዳችሁ ውድ ያኑንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነብይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነብይ ደረሰላቀው በተቀበለው መሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጃ ጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን አኖይንቲንግ ቲቪ